በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን በጠቅላላ የተከበራችሁ ኦርቶዶክሳውያን፣ የድምጽ የሚሰማችሁ የምስል የሚታያችሁ ወገኖች በጠቅላላ ከዘመነ ማቴዎስ ወደ ዘመነ ማርቆስ ያሸጋገረን ሰማይና ምድርን የዘረጋ ዘመናትን ሁሉ የፈጠረ ኃያሉ አምላካችን የሠራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። 2014ን ዛሬ ጀመርን። 2014 እንደ ዓመቱ እንደ ዕለቱ ከ2013 ምንም አይለይም ትላችሁ፣ ያኔ ገና 1900ም ከነበረው የሚለይ ነገር የለውም። ዛሬ ቅዳሜ ቅዳሜ ናት፣ ሳምንት ዕለትም ቅዳሜ ነች። ነገ እሁድ እሁድ ነው፣ ሰኞም ሰኞ ነው፣ ባለፈው የነበረችውም ሰኞ ያችሁ ሰኞ ነች። የምንለወጠው እኔና እናንተ ነን። የምንቀየረው እኔና እናንተ ነን። እድሜ ሲጨምር የሰው ልጅ እየተለወጠ ይሄዳል። ሕፃን የነበረው ያድጋል። ከጉርምስና ሕይወት ወደ ጉልምስና ይቀየራል። ከጉልምስና ወደ ሽምግልና ይለወጣል። ግን በዚህ በሚያልፍ ዘመን ውስጥ ለሰው ልጆች የሚጠቅም የማያልፍን ታሪክ ሰርቶ መሄድ ደግሞ ከእያንዳንዳችን የሚጠበቅ ነው። ክርስቲያን ሆነ እስላም ሆነ የሚያምን ሆነ የማያምን ሆነ የተማረ ሆነ ያልተማረ ሆነ ወንድ ሆነ ሴት ሆነች ማንም ሁሉም እያንዳንዱ ከሰው ልጆች ጋር በፍቅር እንዲኖር ፈጣሪ ያዛል። እግዚአብሔር ደስ የሚያሰኘው ይሄ ነው። የእግዚአብሔር ሕግ አንድ ወደ ላይ የተሰመረ ነው፣ ሁለት ወደ ጎን የተሰመረ ነው። ወደ ላይ የተሰመረው እግዚአብሔርን ፈጣሪን መውደድ ነው። ወደ ጎን የተሰመረው የሰው ልጆችን ሁሉ መውደድ ነው። እነዚህ ሁለቱ ወርቃማ ትእዛዛት ናቸው። እግዚአብሔርን ማምለክ፣ ሰውን መውደድ። እግዚአብሔርን አላውቀውም የሚሉ ሰዎች፣ ይህንን ዓለም አልፈጠረውም ብለውም የሚያለሙ ሰዎች ቢኖሩም ከሰው ልጅ ጋር በፍቅርና በጸጋ መኖር ግን የግድ ነው። የዛሬው መልእክቴ የዓመቱ መልእክት ነው። ለኢትዮጵያን ሁሉ አሁን ያለንበት የኢትዮጵያ ሕይወት ፈታኝ ነው። ኢትዮጵያ በውጪ ጠላቶቿ የእጅ አዙር ፈተና፣ በውስጥ ባሉ ባልታደሉ ልጆቿ ቀጥታ ፈተና ትታወቃለች። ኢትዮጵያ በመጽሐፍ ቅዱስ ውስጥ የመጀመሪያ የተጠቀሰች አገርና የሰው ዘር መገኛ ነች ስንል ሰው ያለ ሕግ ብቻውን አልተፈጠረም አልኖርም። ሕግ አለው። የሕግ ምንጭ ይቺ አገር ኢትዮጵያ ናት። የኢትዮጵያ ሕፃናት ዛሬ ያለቅሳሉ ሕግ ባለማክበራችን። የኢትዮጵያ አሮጊቶች ዛሬ ያነባሉ። የኢትዮጵያ ገበሬ ዛሬ
ያዝናል። የኢትዮጵያ ወጣት ልጆች በጦርነትና ሥራ በማጣት በመከራ ውስጥ ይቆዝማሉ። ትውልዱ በብዙ ስቃይና መከራ ውስጥ ነው። በብዙ ፈተና ውስጥ፣ በብዙ ጭንቀት ውስጥ፣ በዚህ ውስጥ ሁሉ ደግሞ በሚችለው ቤተሰቡን ረርቶ ራሱንም ለማኖር ይውተረተራል፣ ይለፋል። የቀደመ ኢትዮጵያ ክብሯ ግን ርቋል፣ ረድኤቷ ርቋል፣ ሞገሷ ሸሽቷል። ይህ የሆነው ደግሞ እግዚአብሔር ጎድቶን፣ እግዚአብሔር ከሌላው አሳንሶን ሳይሆን በራሳችን በፈጠርነው ትልቅ ስተት ነው። ይህም ስተት እግዚአብሔርን መርሳትና ከሰው ልጆች ጋር በፍቅር መኖርን መዘንጋት ነው። በጎሳ ተደራጅቶ፣ በሰፈር ተደራጅቶ፣ በቀዬ ተደራጅቶ፣ በአምባ ተደራጅቶ ትልቁን ስም ኢትዮጵያን እንዲረሳ ሆኗል። እንዲረሳ የሆነውን ትውልድንም እጠይቃለሁ፣ ለምን ትረሳለህ እላለሁ። ማንም በቀደደልል ቦይስ ለምን ትፈሳለህ እላለሁ። የተሰጠህንስ አይምሮ ለምን አትጠቀምም እላለሁ። በሚያብለጨልጩ የነገ የውሸት ተስፋዎችስ ለምን ትታለላለህ እላለሁ። ለምን ተፋቅረን፣ ለምን ተዋደን፣ ለምን ተከባብረንስ አንኖርም እላለሁ። ስለዚህ ይህ ዘመን እርስ በርሳችን የምንዋደድበት፣ የምንፈቃቀርበት፣ ይልቁንም ደግሞ ይሄ አስከፊ ጦርነት ሴቶችን ባላልባ፣ ባሎችን ሚስት አልባ፣ ልጆችን እግር እጅ አልባ፣ አሮጊቶችንም እንዲሁ፣ ሽማግሌዎችንም እንዲሁ፣ የሞተው ተወሰደ፣ የተረፈው ጎድሎ እንዲሰቃይ ለሆኑት ሁሉ እግዚአብሔር ፍርዱን ይሰጣል። እኛ ግን እያንዳንዳችን ዛሬ የኢትዮጵያ ሕፃናት፣ ኢትዮጵያ ከአፍሪካ በቀንድ ከብት ቀዳሚ ነች እየተባለ አንድ ስኒ ብርጭቆ ወተት የሌላቸውን ሕፃናት እንዴት አድርገን የከብት አርቢውን ክፍል እናሳድገው? ስንዴ ከውጭ የምናስመጣ ሆነናል፣ በእርዳታም የምንመካ ሆነናል። የዳቦ ቅርጫት የሆነች አገር ይዘን፣ አፍሪካን የምትመግብ ይዘን፣ የጎጃምና የአርሲ መሬት ብቻ መላ አፍሪካን ይመግባል፣ የትኛውም የኢትዮጵያ ክፍል። ዛሬ ቂጣ በልቶ ለማደር ተቸግሯል፣ የዳቦ ዋጋ ንሯል። ይሄን ለመለወጥ ገበሬው እንዲሰራ ሰላም ያስፈልገዋል። እኛም በምንችለው ረድተነው ከፍ እንዲል እግዚአብሔርም እንዲረዳው መተባበርን ገንዘብ ማድረግ ይኖርብናል። ነጋዴው በተለያየ መልኩ ከሀገር ውስጥ ብቻ ሳይሆን ከአፍሪካ ነጋዴዎች የሚወዳደር በራሱ ወገን ላይ እጥፍ የማያተርፍ ለወገኑ የሚራራ ከሚገባው በላይ ትርፍን የማይናፍቅ ስለ ልቡናው የታረቀ አእምሮ የረቀቀ ነጋዴ እንዲሆን ያስፈልጋል። መምህራን፣ አስተማሪዎች ተማሪዎቻቸው እንደ ልጆቻቸው የሚያዩ፣ ተማሪው አስተማሪውን የሚገመግምበት ትምህርትን የማዳከም ስራ ሳይሆን አስተማሪዎች ተማሪዎቻቸውን እንደ ልጆቻቸው አይተው ቀናውን መንገድ የሚመሩ ካለባበሳቸው፣ ከፀጉራቸው አቆራረጥ ጀምረው ከአካሄዳቸው ጀምረው ሕፃናቱን መንገድ የሚያሳዩ ሊሆኑ ይገባቸዋል። ሐኪሞች ስነ ልቦናውን የገባችሁትን ቃል ኪዳን አይታችሁ ክቡር የሆነውን የሥላሴ ፍጥረት የሰው ልጅን
የምትታከሙ ናችሁና ስለ ህመምተኛችሁ ልትጨነቁለት ልታዝኑለት ይገባል። ስለ ገንዘቡም ልታዝኑለት ልትጨነቁለት ይገባል። ከምንም በላይ ደግሞ ፊታችሁ ለህመምተኛችሁ መልካም ነገርን የሚያሳይ ህመምተኛ ትድናለ ሲሉት ደስ ይለዋል እንደተባለ ተስፋ የምትሰጡ የምትችሉትን ሁሉ የምታደርጉ ልትሆኑ ይገባችኋል። የፋብሪካ ሰራተኞች በየቀን ስራ ላይ የተሰማራችሁ ሁሉ ስራችሁን በአግባቡ አለቃ አየኝ አላየኝ ሳትሉ ስራችሁን በአግባቡ የምትሰሩ የተጣለባችሁን ኃላፊነት የምትወጡ የምትሰሩት ህንጻ ትክክለኛ የሆነ የምትሰሩት መንገድ ያማረ የምትሰሩት ድልድይ የጸና የነ ቶሎ ቶሎ ቤት ግርግዳው ሰንበሌጥ እንዳይሆን መሰረቱ የጸና እንዲሆን ሁላችሁም ልትተጉ ያስፈልጋችኋል። የቢሮ ሰራተኞች የተመደባችሁበት ቢሮ የኢትዮጵያ ቢሮ ነው። የሚከፍላችሁም የኢትዮጵያ ህዝብ የመንግስት ገንዘብ ነው። ጊዜያችሁን በስራ ላይ አውሉ። ረፍታችሁን በረፍት ብቻ አውሉ። በሰዓት በስራ ቦታ ላይ ተሰማርታችሁ ስራችሁን ሰርታችሁ በስራ መውጣት በጊዜ መውጣት ነው እንጂ በስራ አቋርጦ መውጣት ከናንተ የሚገባ የስነ ምግባር የሰራተኛ ምልክቱ አይደለም። የመንግስት ኃላፊዎች በየስፍራው ያላችሁ ባለ ስልጣኖች ሰው ከሰው ሳትለዩ ወገን ከወገን ሳትለዩ ጎሳ ከጎሳ ሳታበላልጡ ይልቁንም መግባቢያ የሆነውን ቋንቋ መከፋፈያ ሳታደርጉ ይህን ህዝብ እንደ እናት እንደ አባት ሆናችሁ ልትመሩት ያስፈልጋል። የእምነት መሪዎች በየእምነት ቤታችን ያለውን ትውልድ ያለውን አማኝ እንዲፋቀር ስራ እንዲወድ እንዲከባበር አንዱ ያንዱን እንዳይደፍር ይልቁንም ቤተክርስቲያን ባለበት ቦታ መስጊድ እንዳይሰራ ወይም የፕሮቴስታንት አዳራሽ ወይም የካቶሊክ መቅደስ እንዳይቆም መስጊድ ባለበት ቦታም እንዲሁ የሌላ እምነት እንዳይቆም የፕሮቴስታንት ቸርች ባለበት ጋም ሌላ እንዳይሰራ በካቶሊኮችም ስፍራ እንዳይደረግ ይህ በእናንተ የተናቀ እንዲሆን ትውልዱም ይሄን እንድንያቅ መከባበራችሁ በዚህ ነው። ምን ተጠብቀውም ይሄንን ነው። ከእምነት መሪዎች ይሄን ነው ምን ተጠብቀው። ፍቅር አንድነትን ነው ምን ተጠብቀው። እንጂ የተበላሸ ፖለቲካ በሚፈጥረው ክስተት ላይ ጋዝ ተጨምሮበት እንዲነድ ሊሆን አይገባው። የኢትዮጵያ ወጣቶች የምትወዳደሩት ከአፍሪካ ወጣቶች ጋር ከአውሮፓ ወጣቶች ጋር ከአሜሪካ ወጣቶች ጋር ከአውስትራሊያ ወጣቶች ጋር ከሌላውም ዓለም ወጣቶች ጋር ነው። እቺን ትንሽ ሀገራችን ኢትዮጵያን ወደዷት አፍቅሯት። እናታችሁናት ቤታችሁናት የተወለዳችሁባትናት የምትቀበሩባትናት ካፈሯ የተበጃችሁናችሁ የተሳሳተ ነገር ሲነገራችሁ ያን የተሳሳተ ነገር አቆሙት። ይሄን ለሌላ አድርገው በሉት። በዘር ሊከፋፍልህ በጎሳ ሊከፋፍልህ በቋንቋ ሲከፋፍልህ ሲመጣ በቃ በሉት።
ትምህርት አግኝተንበታል። ትምህርት ወስዶበታል። እንደማይጠቅምም ቀድሞ ተናግረናል። ይታወቃል። ኢትዮጵያውያን በሰሜኑ ሰላም፣ በደቡቡ ሰላም፣ በምስራቅ ሰላም፣ በምዕራብ ሰላም፣ በማዕከልም ሰላም እንዲሆን ጸልዩ። ስለ ሰሜኑ ደቡቡ አልቅስ፣ ስለ ደቡቡ ሰሜኑ ተጨነቅ፣ ስለ ምዕራቡ የምስራቁ አንባ፣ ስለ ምስራቁ የምዕራቡ እዘን። ያኔ ሰላም በኢትዮጵያ ሰማዮች ላይ ይዘንባል። ያኔ ፍቅር ከምድር ፍሬ ጋር ይበቅላል። ይህ ዘመን ይሄን የምንሰማበት እንዲሆን የምናደርግበትም እንዲሆን ለማድረግ መስማት ያስፈልጋልና ይህንን አፍቃለሁ። ይህ ከልቤ የሆነው መልእክቴ ነው። የአመቱ መልእክቴ ነው። ኢትዮጵያ ሆይ ማትፈርሺ ታላቅ ነሽ። ኢትዮጵያ ሆይ አትፈርሽም። እኔም ላንቺ አልነግርሽም፣ አንቺ ለኔ ትነግሪኛለሽ እንጂ። አንቺ ኢትዮጵያ፣ አንቺ እናታችን ለምን እንደማትፈርሺ ለሌሎቹ ልንገራቸው። የታነጽሽበት ምሰሶ የማይነቃነቅ እግዚአብሔር ነው። መሰረትሽም እምነት ነው። የአይሁድን እምነት፣ የክርስትናን እምነት፣ የእስልምናን እምነት፣ የፕሮቴስታንትን እምነት፣ የካቶሊኩን እምነት ያጸና እውነት ካንቺ ወጥቷል። መንገዱ እንዳሻው ቢሆንም ካንቺ ወጥቷል። ህግ ካንቺ ወጥቷል። ስልጣኔ ካንቺ መንጭቷል። አንቺ ኢትዮጵያ በድንጋዩ ላይ የሚወድቅ እሱ ይከሰከሳል፣ ድንጋዩም የሚወድቅበት እሱ ይሰበራል እንደተባለ አንቺ እንዲያ ነሽ። የጸና ግንብ ነሽ። ለገባቸው መጠለያ ነሽ። ላወቁ ከለላ ነሽ። ሮጠው የሚጠጉብሽ የጸና ግንብ ነሽ። አንቺ ኢትዮጵያ ትውልድ ያልፋል፣ ትውልድ ይመጣል፣ ትውልድ ያልፍ፣ ትውልድ ይተርፍ። አንቺ ግን ሁሌ እንደዛው ነሽ። ስምሽም ያው ነው። ከመጽሐፍ ቅዱስ ውስጥ ሊፍቁሽ ሞከሩ፣ ከሰው ልብ ሊያወጡሽ ሞከሩ። አንቺ የተዳፈነ እሳት ነሽ። የተዳፈነ እሳት ይጠፋልን? ጠዋት ሲገለጥ ሌላውን ሁሉ ያበራል፣ ጀርም ያስወግዳል፣ ያበስላል። ያልገባውም ካለ አጠቃቀሙ ያቃጥላል። ኢትዮጵያ አንቺ የተዳፈነ እሳት ነሽ። አትፈርሽም። ምን ላንቺ ነግርሻለሁ? አንቺ ለኔ ንገሪኝ። ኢትዮጵያ ንገሪኝ። አንቺ በትላንትናዎቹ አባቶቻችን ንገሪኝ። በነዛ በቀደሙት እናቶቻችን ንገሪኝ። አንቺ ኢትዮጵያ ሰው ሲፈጠርብሽ ምን አይነት ምድር ነበርሽ? ንገሪኝ በሙሴ። አንቺ ኢትዮጵያ በረገጠሽ በኖህ በተራመደብሽ በኤርሚያስ ንገሪኝ። አንቺ ኢትዮጵያ የመጀመሪያው ክርስቲያን ባኮስ ምን ብሎ እንዳስተማረብሽ ንገሪኝ። ኢትዮጵያ እስከ የመን የሄደውንም የካሌብን ነገር ንገሪኝ። ኢትዮጵያ እስከ ማዳጋስካር የሰፋውን እስከ ኢንዲያ የረቀቀውን ግዛትሽን ንገሪኝ። እስከ ሞሪታንያ የተዘረጋውን ክንድሽን ንገሪኝ። እግርሽ በዳርኛው ምድር በደቡብ አፍሪካ ረግጧል። ቀኝሽ ተዘርግቶ ሳውዝ አሜሪካ ደርሷል። ግራሽ ተዘርግቶ እስከ ህንድ ነው። ራስሽ እስከ መሶፖጣሚያ ነው። ልብሽ
አዲስ አበባ ነው። አንቺ ኢትዮጵያ ንገሪኝ፣ በትላንትናው የነየሃ የአክሱም ስልጣኔ ንገሪኝ። እኔ ምን ነግርሻለሁ? ላሊበላ እንዴት ነበር የሰራው? አንቺ ንገሪኝ። እኔማ ትንሽ ነኝ፣ አንቺን ሲይዝ ግን ትልቅ ነኝ። እናቴ ኢትዮጵያ፣ አባቴን አውቃለሁ፣ እግዚአብሔር ነው። አንቺ እናቴ እምዬ፣ ገጣሚው የሚገጥምልሽ፣ ባለቅኔው የሚቀኝልሽ፣ ባለዜማው የሚያዜምሽ፣ ደራሲው የሚደርስሽ፣ ዘፋኙ የሚዘፍንልሽ፣ ያ የተወረደ መጥቶ ዛሬም ዘራፍ የሚልልሽ ልጅ አለሽ። አንድ ነገር ግን ንገሪልኝ ኢትዮጵያ፣ አሁን ላሉት ለወጣቶች ንገሪልኝ፣ አሁን ላሉት ለፖለቲካ መሪዎች ንገሪልኝ፣ አሁን ላለው ትውልድ ንገሪልኝ። እስቲ ኢትዮጵያ ተፋቀሩ በይልኝ፣ እስቲ ስለ ሁሉም አልቅሱ በይልኝ፣ እስቲ ተዛዘኑ በይልኝ። እስቲ ኢትዮጵያ፣ አንቺ የዓለም እናት፣ አንቺ የሁላችን ምንጭ፣ የሰላም አየርሽ እንደ ቀደመው ክብር በእኛ ላይ ይንፈስ። የሰሜን ንፋስ ሆይ ንፈስ፣ የደቡብ ንፋስ ሆይ ተነስ፣ የምስራቅ ንፋስ ሆይ ንፈስ፣ የምዕራብ ንፋስ ሆይ ቀድስ። ኢትዮጵያ የሰላም ምድር፣ ኢትዮጵያ የበረከት ምድር፣ ልጆቿም ሰላም የሚያገኙ። ሰላም ለክርስቲያኑ፣ ሰላም ለእስላሙ፣ ሰላም ለካቶሊኩ፣ ሰላም ለፕሮቴስታንቱ፣ ሰላም በተለያየ እምነት ላለው ለሁሉም በኢትዮጵያ ይሁን። ዘመነ ማርቆስ የፍሳ ይሁን። የዓመቱ መልእክቴ ይሄ ነው። ከፈለጋችሁ ሌላው አዳርሱልኝ። በሁላችንም ጆሮ ገብቶ በልባችን ይደር። አሜን።